ለየት ያሉ ለእናንተ ጥሩ የግብይት አማራጭ ይሆናሉ ያልናቸውን የግብይት ስፍራዎችን ምንቃኝበት የቅዳሜ ገበያ ሰዓታችን ላይ እንገኛለን። ውድ ተመልካቾቻችን ዛሬ ደግሞ አጠና ተራ ራጉኤል እየተባለ የሚጠራ የግብይት ማዕከል ላይ ተገኝተናል። እዚህ ሁሉም ነገር በኪሎ ነው የሚሸጠው። እዚህ ስትመጡ በኪሎ የምትሸምቷቸው ነገሮች ምን ምንድን ናቸው የሚለውን ደግሞ ከእኛ ጋር ስትቆዩ ምታዩት ይሆናል። አብረን እንቃኛለን። ሰላም ጥሩ ሁላማል። እስኪ ምን ምንድን ነው በኪሎ የሚሸጠው? በቅድሚያ ግን እንተዋወቅ። ስሜ አብዱራህማን ደልዋቶ ይባላል። ስፍራው ቅጽል ስም ነው? አዎ የመንደር ስም ነው። የመንደር ስም? አዎ ጋሽ ሰልማን። አዎ አብዱራህማን ደልዋቶ ነው ይባላል። እሺ እስኪ ብናያቸው ደስ ይለኛል። ምን ምንድን ነው በኪሎ የሚሸጡት? እርሱ በኪሎ ያው የጨርቅ ይሸጣል። በኪሎ ይሄኛው 250 ብር ይሸጣል። ማየት እንችላለን መሰለኝ። 672 672 ስንት ኪሎ ነው ይሄ? ሁለት ከሩብ ነገር ነው። ተመሳሳይ ነው ኪሎአቸው። ዋጋቸውስ? ይሄ ደግሞ 300 ብር። ኪሎ 300 ብር። ብዙ ነገር በኪሎ ነው የሚሸጠው። አዎ ከብትን ጨርቅ ጀምሮ ማለት ነው። እርሶ ጋር ያለው ምን ምንድን ነው እስኪ ንገሩ። ያለው ያው ይሄ ኮስታ ይባላል። የጨርቁስ ነው? አዎ ኮስታ ይባላል። የሸሚዝና የጃኬት እንደዚህ እንትን የሚገባ ነው። ለአንገቱ ኮሌታ፣ ለጃኬትም ለሸሚዝም ያርጉታል። አዎ እሺ ይሄኛው ስንት ነው ማለት ነው በኪሎ? 250 ብር። 250 ድርድር አለ? አይ የለውም የለውም። የመጨረሻ ዋጋ ነው? የመጨረሻ ነው። ምናልባት አንዱ ኪሎ ምን ያህል ሜትር ይሆናል? በሜትር ብንለካው? እሱ ነው ያላሰለውም። ዝም ብሎ ነው። አይታወቅም አይታወቅም። እንደ ጨርቁ ነው። አዎ ሌሎቹንስ እስኪ እንያቸው። ሌሎቹም እንደኛ እስከ 300 ብር በኪሎ ነው። አዎ ይሄኛው ለሸሚዝ ለጃኬትም ይሆናል የተባለው ጨርቅ ነው ይሄ? አዎ ኮስታ ነው ይባላል። ኮስታ ግርጌው ላይ እንደዚህ ይገባል። ዋናው ጨርቅ ሳይሆን ይሄ አጋዡ ነው። ይሄ ከሌለው ደግሞ ጨርቁ ውበት በሜትር እንለካት ምን ያህል ትሆናለች የሚለውን ደግሞ እኔ ነጋዴ ጋር ያው ሜትር አይጠፋም አይደል? እቺ ምልክታችን ናት። እንግዲህ 1 ኪሎ ጨርቅ ምን ያህል ሜትር ይመዝናል የሚለው ደግሞ ከዋጋው ጋር አብረን እናሰላለን። ምን ያህል ያዋጣል የሚለውንም በዛው ታያለህ። 2 በኪሎ ግን ያዋጣል መሰለኝ ሳስበው አይደለ? አይ ኪሎ ይሻላል። ከሜትሩ 3 አሁን 3 ተኩል። ከሩብ 3 ከ40 40 በቀደም 3 ከ40 እኛ አስልቶ ውጤቱን አይቶ መስራት ይችላል። አንድ ሰው መጥቶ ምናልባት ግማሽ ኪሎ ጨርቅ ቢል ይቻላል? ከስንት ጀምሮ ነው? ይቻላል እንደ ፍላጎቱ ነው። ግማሽ ኪሎ ጀምሮ? አዎ እንደ አቅሙ ማንኛውም ሰው መሸኘት ይችላል። የተለያየ ነገር የሚሆኑ ጨርቆች በኪሎ የሚሸጡበት ገበያ ነው ያለ ነው። አሁን ደግሞ የጫማ ክር ለቱታ የሚሆኑ ክሮች የሚሸጥበት ቦታ ላይ ነው ያለ ነው። ገዢ አግኝተናል። እስኪ እንተዋወቅ። ዳግም አበበ። ዳግም አበበ። እሺ አሁን በኪሎ ነው ክሮቹን እየገዛ ያለው እና ምን ሙያ ላይ ነው ያለው? ለምንድን ነው የምትጠቀማቸው እነዚህን ክሮች? ቱታ ምናምን ነች። በቱታ ገመድ ምናምን። ምንድን ነው የምትሰራው አንተ? ቱታ ቱታዎችን። ቋሚ ደንበኛ ነህ? እዚህ ምንድን ነው የምትገዛው ሌላ ከክር ውጭ እዚህ ገበያ? እዚህ ቋሚ ነን። ክር ምናምን የወበሉ ክር ምናምን። የቱታ ጨርቅም እዚህ ታገኛለህ? በኪሎ አለ እዚህ? አዎ ይገኛል። ግን በኪሎ መሆኑ ግን ለአንተ በፍሬ ከምትገዛው እና በኪሎ መግዛትህ ዋጋው ላይ ለውጥ አለው ስታየው?
በቁጥር ይወደዳል ይጨምርብሻል በቁጥር ሲሆን በኪሎ ሲሆን አንተ አትራፊ ነው አሁን ስንት ኪሎ ነው የምትገዛው እኔ 2 ኪሎ ነው ይሄኛው አሁን ስንት ነው የምትገዛው አንተ ዋጋው እኔ 900 ብር 2 ኪሎ 900 ብር 450 ብር ማለት ነው እና መሰግናለን ያምን መሰግናለን አሁን ደሞ የክር ዋጋ ልንጠይቅ ነው እስኪ እንተዋወቅና ዋጋቸውን በኪሎ ምን ያህል ነው የሚለውን ትነግሪናለሽ እሺ ቢያ አሚራ ያሲን ባላለሁ ምን ምንድነው የምትሸጪ ሆባርሉ ክር እናከፋፍላለን እነዚህ እዚህ ጋር ምን ያቸው ክሮች ማለት ነው እነዚህ ማለት ነው በኪሎ ኪሎ ስንት ነው ኪሎ 250 ብር በከለር አይለያይም ከለር 260 10 ብር ነው የሚጨምረው በጥቁርና በነጭ 250 ብር ጥቁርና ነጭ አንድ አይነት ዋጋ ነው ከለር ብቻ ነው ሳቡ የሚጨምረው 10 ብር ይጨምራል እንጂ ሳባቸው አንድ አይነት ነው ከስንት ኪሎ ጀምሮ ይቻላል ግማሽ ሩብ አንድ እየተባለ ይቻላል አዎ ይቻላል እንደ አቅሙ ነው የሚወስደው ስለዚህ ትንሹ ስንት ነው የሚሸጠው ትንሹ እስከ 100 ብር ስንት ማለት ነው 100 ብር ሩቡ አዎ ሩቡ 100 ብር ወጣሳው እንደ አቅሙ ነው ክሩን መዝነሹ እንደ ክሩ አይነት ነው ተለቅም ይላል አነስም ይላል በመጣበት ዋጋው ይሰላል ማለት ነው በጣም ጥሩ እዚህ ጋር የሚታዩን ደግሞ ለቱታ ጫማ ማሰሪያዎች ቱታ ገመራች እስኪ ዋጋቸውና አይነታቸውን ንገሪ የሚቀንስም አለ የሚጨምርም አለ አሁን እነዚህ ኪሎ 300 ብር ነው እዚህ ጋር ያሉት አዎ እሱ ጋር ያሉት ነው 300 ብር እሺ እነዛስ እነዛ 400 ብር ኪሎ 300 ምንድነው የሚለያቸው ልዩነቱ ምንድነው ፈር የሚላለ ቀጠን የሚላለ ኪሎ የሚያነሳ ማያነሳ አለ አሃ ሰው እንደ ፍላጎቱ ነው የሚወስደው ስለዚህ ሳሳ የሚሉት ይቀንሳሉ ወፈር የሚለው ይጨምራል በጣም እናመሰግናለን የገበያ ቀኝታችን እንደቀጠለ ነው እንደምታዩት እንግዲህ ሞቅ ያለ ግብይት ነው ያለው በብዛት ጨርቆች አሉ የጫማ አይቱታ ክሮች አሉ ጌጣጌጦች አሉ የሌለ ነገር የለም ማለት ይቻላል አሁን ደግሞ ስቲከሮችን ነው የምናየው የተለያዩ ጌጣጌጦች እንደውም እዚህ ጋር እንዳለው አይነት ያለች ያሳየች ነበርና ፕሪንት የሚደረጉ በካውያ የሚለጠፉ ስቲከሮች በብዛትም በችርቻሮ የሚሸጥበት ቦታ ነው ቋሚ ደንበኛ የዚህ ገበያ ደግሞ አግኝቻለሁና እስኪ እንተዋወቅ ማንንም በል ወርቂ ባላለሁ ያባት ስም ይላ እሺ ባላለሁ ያው ጋርድ ማለት ነው ሰራው ያው ተላዩ ልብሶችን አመርታለሁ እንደምታይ ስቲከሮችን እየገዛሁ ነው ለጋርመንት ግብአት እንደሆነ ለፕሮዳክሽን ግብአት እንደሆነ ለሌላ እንትኑ ምን አለሽ ተራ ነው ሁሉም ነገር ይገኛል ጨርቅ በኪሎ የሚሸጥበት እዚህ ነው የቱታ የቲሸርት ማንኛውም ቀሚስ ፈልግ ሰው መገኘው እዚህ ነው እኛ በጣም የተለየ ሆኖብን የመጣንበት ጉዳይ በኪሎ የሚሸጥ ነገር ብዛቱ እንዴት ነው ትርፉ ምን ይመስላል በኪሎና በሜትር ሲገዛ በኪሎ በጣም ነው የሚያወጣው አንድ ኪሎ በጣም ብዙ ልብሶችን ማውጣት ይችላል እዚህና ያ ነው ኪሎ ያዋጣል ለነጋዴ ብለን እናስባለን ከዚህ ገበያ የምትወጂው ነገር ምንድነው እዚህ መምጣትሽ የሚያስደስትሽ ነገር የሚያስደስተኝ ሁሉ ነገር ይገኛል ለምሳሌ እዚህ ህንጻ ውስጥ የሌለ ነገር የለም እዛ ማቴጁ የምትፈልጊው ነገር ባንድ ላይ አግኝተሹ ትሄጃለሽ እሱ ነው አናው ትልቁ በጣም እናመሰግናለን እንግዲህ አመሰግናለሁ እሺ
አሁን ደግሞ በብዛት የዩኒፎርም ጨርቆች ያለበት ሱቅ ነው የምገኘው። እዛው አጠና ተራ ራጉኤል የግብይት ማዕከል ማለት ነው። እስኪ እንታወቅና ምን ምን ጨርቆች ናቸው ያሉት፣ በኪሎ ስንት ነው የሚለውን ትነግረኛለህ። እንታወቅ ቅድሚያ። እሺ፣ አብዱራህማን ከድር እባላለሁ። እሺ። እዚህ የዩኒፎርም ጨርቆች አሉ፣ የተለያዩ የሱሪ የኪስ እንደዚሁም ደግሞ ለጀለቢያ ለጀለቢያ የሚሰሩ እስኪ እንያቸው። እኔ እንደውም ይሄኛው አንሶላ ነው ብዬ ነበር፣ ግን ገበር ነው ብለኸኛል። ይሄኛው የገበር ይሆናል። እና ገና ደግሞ ለጃኬት ከላይ ከውስጥ ሌላ ይደረግለትና ስፖንጅና ሻማ ይደረግለትን ከላይ ይበየናል። በራሱ የጃኬት እነዚህ የተለያዩ ትምህርት ቤት ዩኒፎርሞች ናቸው። እሺ፣ ዋጋቸውን እንወቃ፣ ከዚህ እንጀምር። ዋጋቸው አሁን ይሄኛው ብዙ ኪሎ ስለሚያነሳ 5-50 ነው። እጅ ላይ በጣም ቀላል ነው። እጅ ላይ ቀላል ነው ግን ኪሎ ያነሳል። እስኪ አንድ ኪሎ ስንት ሜትር እንደሚሆን እናየዋለን፣ ለክተን እናየዋለን። ይቻላል። ድርድር አለው? ድርድር የለውም። 5-50 መጨረሻው። እንደው 50ውም አይነሳም። አዎ መጨረሻው። እሺ፣ እነዚህስ? እነዚህ ደግሞ 400 ብር ናቸው። 400 ብር። እነሱም የመጨረሻ ዋጋቸው ነው። ተመልካቾች መጥተው ቢገዙ ቅናሽ የለውም? ተው የለውም፣ አስብበት። የመጨረሻ ዋጋ 400 ብር። ስለዚህ በከለር ምናምን አይለይም። አይነታቸው አንድ አይነት ናቸው። አይነታቸው አንድ አይነት ናቸው። የፈለግሽውን ከለር መርጥሽ መውሰድ ትችያለሽ። የትኛውም ከስተመር የፈለገውን መርጦ ነው። በብዛት እናንተ ጋር የሚጠየቅ የትኛው ጨርቅ ነው ሰው የሚወስደው? ቅልቅ ነው። ብዙ አይነት ጨርቆች ይሸጣሉ። አሁን እነዚህ ጊዜ አላቸው ጨርቆች። ቢያንስ በማላቀቅ ላግዝህ። አልሞላ እንደ ወርቅ ነው ግን የመዘንከው ትንሽ አይመረቅበትም? ልመተርልሽ? አዎ። እስኪ እንየው። በጣም ብዙ ነው። አንድ ኪሎ አይመስልም። እውነት ነው። በደንብ ነው ኪሎ የሚያል። እስኪ አሀ፣ ሜትሩ ነው ይሄ? አንድ ሜትር ነው። ሜትር ይዛላታል። ሜትር ለምን ነው የምትለው? አራት ሩብ ነው። ሩቧን ስንት ይለካል? በዚህ አህ ግማሽ ማለት ነው። ስለዚህ በ550 ብር 8 ከሩብ ከሩብ ሜትሩ ነው። አህ አንድ ሜትር ስታሰላው ምናልባት 60 ብር አካባቢ 66 ብር ነጥብ 6 አለ። 67 ነው 66 ነው 66 ነጥብ 50 ማለት ነጥብ 50 የቻልኩበት ይመስለኛል። እኔ ብሸጥላቸው ግን ያዋጣቸዋል ተመልካቾች ይመስለኛል። በጣም እናመሰግናለን። አያዋጣቸውም? አያዋጣቸውም። ይቅር ቶሎ ስ ትዘጊያለሽ አ እከስራለሁ። እሺ፣ በጣም እናመሰግናለን።
ከክር እስከ ብትን ጨርቆች በኪሎ የሚሸጥበት ኮልፌ አጠና ተራ የግብይት ማዕከል እንደዚሁ በመሰለ መንገድ ቃኘን። ጥሩ የገበያ አማራጭ እንደሚሆንላችሁ በማሰብ ነበር ፕሮግራሙን ያዘጋጀንላችሁ። ቅዳሜ ገበያ ይሄን ይመስል ነበረ። ፌሽታ ይቀጥላል።